أني ما نمسه بدها هسيك اللي تدس عليني استين فيديو تامل كتوت مسألت عند شبر ستاتي أها أوك عند تتاي ياسر شبر ستاتي ككرزات سوالة دي ما عند شبر ستاتي لتيك توك سيمو في يونا تبالالج بتعم توهاكي تيك تاكرنات أو كاتنان تودا لنزيج يني بيتي أسر شبر ستا فيديو ككرزات بوهالا عندما تملك كتوت زتاني شبرون وسطا عند شبرون لسيتي يو أسدتالج إيه كبل جنان بلاي بل جنانو إيه تي عندنا قلنجرش يولد تاتو لجي نتلنجرش سيتي يو كان من قل للي لمنو تشلال أنتي دمو يأولين لما ينش ماتا لزوم تكاكلو لما ينمالسنو سلازي ليونت اللاتشو انديت لماين كلماين لي يسرقال من اينت استساسب بنورشنو بيانسكون ماتا يلمنشون اتاتش لما كافرس ما كافرسشي تراش سو يلاك اللاتشونم جنزب كاي يني بيتالي توست جالش ونت عندنا قلنجرش يساتشون لبنا منفس لجيزو اغواكتش برون دمالش هلو يتمنشون هلو يغواكواش نوري يساو اصفارينا ما ترشانش يقولي لماين سلام دیسنش. آلن. دنانش؟ دنانی. یه لجو چیش سمان مانه؟ رویل، فلیمان، همرانو. اشی. بگن سنت سرالش. من میسرم، من میسرم. تنش تنش شما تبر؟ اوکی. کجی بلش نون دزی متویو؟ آه کجی لا. اسو همون کال هانه؟ اشی. به اگرس لالای هد؟ اشی. اینی آقیفا ولت لجو آلن؟ بگ. ای هد. اشي ماننتو اندي گلز يال تفلگا سو لا انديت انات سچيلين بلو هنا 10 شيبر لكوني نو انا مسكين مدهاني على مزغاي هرست للها وخم نوارو انا مسكن الله بطعم انا مسكين امين مدهاني عالم لاخات ما ام غيرها خم امين قدس تخني امين حساب البخي يفصمل امين مدهاني عالم يحافظ امين امين ونت لما ناگر من مالت اندالبني علاقه كن عندني كون السعيد يتشاتن تشجر أنشيم إيات ونتين نملش يهنن فيديو سبسكرايبنا لايك يا رجاتو لسوي يومي هون تك أمي كومنت بكومنت سر ماسك ما تاتشون عند ترسو السلام عليكم ورحمة الله وبركاته ودي قناتي بيتسابو تيه فيديو يالجباتو يتشي لك أكامي وشة إنكدي يتشي نالي جوتش نات مسكين منقد لايك وجبلا يكن رزقان يكن غبيوان متسبسب اناتاچين يلي جوچنات اني 10 شي بر ستشالو كن لي جوچش فيديو لقرزشنا يالبشن چغر لمن غدانا لا اندوطاش اساوقين بلات ايهو اندمتملكتوم اناتاچنم دمو منوم ساتاسقر يا هودوان اونت مسلوات يلي بوان اوطيتا زرغف ادرغچلات اتشي گن لي بالاقاقامي من اندارغش تملكتو ቪዲዮን ከቀረጸች በኋላ ለናታችን ግን የሰጠቻት 10 ሺህ ብር ሳይሆን 1 ሺህ ብር ነው መጀመሪያ ለቪዲዮ 10 ሺህ ብር በእጁ አስገብታ ቪዲዮን ከዘገች በኋላ ካሜራ ካቆመች በኋላ እንግዲህ 10 ሺህ ብር ወስዳባት 1 ሺህ ብር ብቻ ሰጣት እንደሄደች እናታችን ከኋላ ሆኖ የሚከታተላት ልጅቷን ሰው እሷ ከሄደች በኋላ ምንድነው ብሎ ጠጋ ብሎ ሲቀርቦ ሲጠይቃት እንግዲህ መጀመሪያ ሰዓት 10 ሺህ ብር ሰጥሻለሁ ምን ሆነሽ ነው ችግርሽ ንገሪኝ ብላኝ ነገርኳት ቪዲዮም ልቀረጽሻለችኝ እሺ አልኳት ከቀረጸች በኋላ ካወራን በኋላ ቪዲዮን ካሜራውን ከዘገችው በኋላ 10 ሺህ ብር ወስዳ 1 ሺህ ብር ሰጣኝ ሄደች እንደዛ ብላ ናወረቻለች ቆ አንቺ በዚች እናት በዚች ምስኪን በዚች ልጆች እናት ይሄንን ገንዘብ ብታገኚ ላንቺ ጠቀሜታ ምንድነው በዚች እናት በዚች ምስኪን ቪው ተከታዮችንና ብዙ መሳሰሉ ነገሮች የገንዘብ ማአትን ብታገኚ ምን ያደርግልሻል አንቺ የሷ እንደዚህ ሆና ቁጭ ብላ ልጆቿን በጻሃ ያቃጠለች ራሷ በጻሃ የተቃጠለች የምታገኘው ገንዘብ ላንቺ ጥሩ ጠቃሚ ሆነዋል እኔ አብዛኛ ጊዜ የሚለው ይሄን ነው ወላሂ ብዙ ችግር ላይ ያለባቸው ሰዎች ኢትዮጵያ ላይ ሆናችሁ እንደዚህ አይነት 10 ሺህ ብር ሰጥሻለሁ 10 ሺህ ብር ሸልምሃለሁ 100 ሺህ ሸልምሃለሁ
ብላችሁ የምታጭበረብሩ ብዙ ሌባዎች አላችሁ። እነቴን ነው ሚላችሁ። ከዚህ በኋላ እኔ ከናንተ አናት ላይ አልወርድም። የያንዳንዳችሁን አምጥቼ ነው ማዋርዳችሁ። እዚህ ጋር ይሄ ነገር ሳይፈጠር በስራችሁም ላይ በራሳችሁም በስኬታችሁም ላይ ችግር እንዳይፈጥር ይባካችሁ የምትሰሩትን ነገር ተጠንቀቁ። ሁላችሁም ከዚህ በኋላ ማንም ኢትዮጵያ መጥፎ ነገር አይቶ ዝም አይልም። የኢትዮጵያ ህዝብ ወላሂ ላዚም ከተነሳም አንዴ ወ ብሎ ከተነሳ ገደል ነው የሚያስገባሽ። እውነቴን ነው። ይሄንን ነገርሽን ማታስተካከይ ከሆነ ይሄንን እንዳረግሽ ሚዲያ ወተሽ ይቅርታ በሚዲያ ይሄንን ሰርተሽ እናታችን አስበረብረሽ ይቅርታ ብለሽ ማትጠይቂ ከሆነ እውነቴን ነው ሚልሽ ያለሽበት ቦታ ከነድራሽሽ እናጠፋሻለን ማለት ነው። ማንም ሰው በእናቶቻችን ማንም ሰው በምስኪኖች እንደዚህ ቀልዶ በሰላም ይኖራለሁ ማለት ውሸት ነው። ስለዚህ ማናችንም ቢሆን በዳሃዎች በምስኪኖች መቀለድ አያስፈልጉም። እኛ በነሱ ቦታ ለምን ራሳችን ተክተን አናየም? አንቺ 1000 ብር ምሰጪ ከሆኑ እኮ 1000 ብር ሊሰጥሽ ነው። ለዛውም ማለት ነው ገንዘቡ ከውጭ ሀገር ነው። የመዳምን ቤት ድስጣካ የመዳምን ሽንት ቤት ደከመኝ ሰለችኝ ሳትል አንገቷን ደፋ ቀና አድርጋ ያገኘችውን ገንዘብ ነው አድርሽልኝ ብላ የላከችሽ። ስለዚህ አንቺ የሰው ገንዘብ ምን ያረግልሻል? አማናሽን ተውጭ እንጂ የሰውን ገንዘብ በልተሽ ዝምት ያለሽ እንዲ አንቺ አስመሳይ ወራዳ ማለት ነው። ለአንቺ እንደዚህ አይነት ነገር አይገባሽም። አንቺ ዱቄታም እኔ እንጃ ወላሂ ላዚም ፈጣሪ የስራሽን ስጥሽ። በእናቴ ላይ እንደዚህ መጫወት የለብሽም። ያንቺም እናት ነች፣ ያንቺም እህት ነች፣ ያንቺም የሀበሻ ዜጋ ነች፣ ያንቺም የኢትዮጵያ እናት ነች። እንዴት እንዲህ ነገር ትጫወቻለሽ? ለዛውም በልጆች ፊት፣ ለዛውም በህፃኖቶች ፊት። ይህንን ነገር ከአእምሯቸው ማውጣት ይረሳሉ አይረሱም? ለዛውም በህፃን አንደበት ማለት ነው። ስለዚህ እባካችሁ ስራችሁ ላይ ስኬታማ መልካም ስራ ለመሆን የፈለጋችሁትን አላማ ፈለጋችሁትን ህይወት ለመኖር ከፈለጋችሁ ወላሂ ላዚም እውነትን የሚመስል ነገር የለም። እውነተኛ ሰው ሁኑ፣ እውነት ተናጋሪ ሁኑ። እንዴ እኛ ለምን እውነተኛ ተናጋሪ እንሆንም? ለራሳችን ብለን ለስኬታችን ብለን በሰዎች ህይወት ላይ እንደዚህ ለምን እንቀልዳለን? ይህ አስፈላጊ ነው ተገቢ ነው ብላችሁ ታስባላችሁ? ቆይ እስኪ የእውነቴን ነው የምላችሁ፣ ይህንን ቪዲዮ እስከ መጨረሻ ያሰማችሁ እውነቴን ነው። እስኪ ስሜታችሁን በደንብ ግለጡ። በእናቶች ላይ እንደዚህ መጫወት ያስፈልጋል? እናቶቻችን እንደዚህ ማዋረድ ያስፈልጋል? ይሄ ነገርስ ለራሳችን ጠቀሜታ አለው? ወዴት ይወስደናል? ሰውንስ ምን አስተምራል? ቆይ አንቺ ለዛውም የኪሷ ገንዘብ እኮ አይደለችም። ሰው ለሰው አድርሽልኝ ብሎ ሰጥቷት ነው። እባካችሁ መዳም ቤት ሆናችሁ አድርሱልኝ ብላችሁ ገንዘብ ስም ብላችሁ ይሄ ዱቄትን ለብሶ ልብሱን ለብሶ ልብሱን አሳምሮ በሰው ገንዘብ በሰው ሀቅ የሚንቀሳቀስ የእያንዳንዳችሁ ያያችሁት በሙሉ አድርስልኝ ብላችሁ እንዳሰጡ አድርስልኝ ብላችሁ እንዳሰጡ። ለምንድን ነው ይህንን ነገር የምታደርጉት? እናንተ ከማ ሆናችሁ ከማ ተሻላችሁ? ለራሳችሁ ለመለወጥ ቤተሰቦቻችሁን እስኪ እናንተ እንደዚህ ለወሮ በላዎች ከምትልኩ ለእናታችሁ ልጅ ላኩና ስራ ጀምርበት። እስኪ እናትሽን ልጅ ምን አለሽ፣ እናትሽን ምን አለሽ እማዬ ብለሽ እስኪ እንደዚህ ለእንደዚህ አይነት ውሻ ሌባዎች አስመሳዮች ከምትልኩ እስኪ ይህንን ነገር ተጠቀሙበት። እናንተ ለፍታችሁ ደከመኝ ሰለቸኝ ሳትሉ የምታገኙትን ገንዘብ ላገኛችሁት ሁሉ ከምትበትኑ እስኪ ራሳችሁ ሀገር ገብታችሁ ራሳችሁ ስጡ፣ ራሳችሁ ለተራባቡ እንደዚህ ያድርጉ። እውነቴን ነው የሚላችሁ፣ የሚሻላችሁ ይሄ ነው። ማንም ሄዶ የመጣ ማንም ወራዳ ሊያጭበረብራችሁ አትፍቀዱ። በቃ እንደዚች አይነት ሌባ አያስፈልጉም። ብዙ ታማኞች አሉ። እንዲደርስላችሁ ከፈለጋችሁ ለአደራው ለማስተራቢነት እና ብዙ የተለያየ ሰዎች አሉ፣ ለነሱ ስጧቸው። እዚህ ጋር ሀገር ላይ ሆኖ እንዳስፈለጋቸው ዱቄትን ለቅልቆ በሰልባጅ ራሳቸውን የሚያወጣጥሩ ለነሱ ለምን ገንዘብ አድርሱልኝ ብላችሁ ትሰጣላችሁ? ከየት ታወቁ? ማን ናቸው? የት ነው? መቼ ነው የምታውቋቸው? ይህንን ለምንድን ነው ማታስቡት? አስተውሉ እንጂ አሁን እናንተ የበላካችሁት ገንዘብ ነው። በዚች እናታችን ምስኪን እንደዚህ የሚቀለድባት የሚቀልድባት ስራን አላህ ይስጣት። ወላሂ ስራን ፈጣሪ ይስጣት። አመሰግናለሁ እስከዚህ ድረስ ስለተከታተላችሁኝ። እስኪ ለሰው ይጠቅማል ብላችሁ ወላሂ ምክር ቪዲዮ ኮሜንት አስቀምጡ፣ ቪዲዮ ስር ላይ ማለት ነው። ግዴታ ነው፣ ምክንያቱም ይህ ቪዲዮ ለሰው መጥቀም አለበት። እኛ መማር አለብን፣ በነኚህ ሌቦች መማር አለብን። በቃ ላይክ እና ኮሜንት ሰብስክራይብ እንዳት